እነሆ መቆያ በመቆያችን እናቆያችሁ። ምርኮኛውና ስደተኛው ጦር አዛዥ መቼም ባለፉት 9 አመታት ሊቢያ ከዓለም መገናኛ ብዙሃን ዘገባ ተለይታ አታውቅም። ሁሉም ሊባል በሚችል መልኩ ዘገባዎቹ የሚናገሩት በዚያች ሀገር ስላለው ጦርነት፣ ጥፋት፣ እርስ በርስ ፍጅት፣ ስለሚገደሉና የሚታሰሩ ሰዎች ነው። በአብዛኛው ይኸው ነው። ኮሎኔል ጋዳፊ ከተገደሉና ስልጣን ወደ ታጣቂዎች ካዘነበለች ወዲህ ለሊቢያ ሰላማዊ ህዝቦች፣ ህፃናትና ሴቶች፣ አሮጎች ጭምር የስቃይ አዳራሽ ሆናባቸዋለች። ጉልበተኛ እንደፈቀደው የሚያደርግባት፣ የታጠቀ ቡድን ገዳይና ዘራፊ ሆኖ የሚያሸብርበት፣ ጥቅም የሸበባቸው በሃይማኖት ከለላ አረመኔያዊ ተግባራቸውን የሚፈጽሙባት የምድር ሲኦል ሆናለች። ሀብታሟ ሊቢያ ዛሬ ስለ አዳዲስ ልማቷ ሳይሆን የሚወራላት የተከለቻቸውን ልማቶች እየወደሙ ስለመሆናቸው ነው። ቀድሞ ሴት ልጅ ወርቅ አንዠርግጋ ብትሄድ ጫፏ የማይነካበት ጊዜ አልፎ እንኳንስ ግለሰብ ድርጅቶች፣ የነዳጅ ማከማቻዎች ሳይቀር ቀን በቀን የሚዘረፉባት አገር ሆናለች። የኮሎኔል ጋዳፊ መንግሥት ዲሞክራት አለመሆኑ፣ ምርጫና ነጻ ፕሬስ ባለመፍቀዱ፣ ተቃዋሚዎቹን መግደሉ ከፈጠረው ስቃይ ይልቅ ጋዳፊ ከተገደሉ በኋላ ሊቢያ የደረሰባትን መከራ አወዳድሮ ማንኛው እንደሚሻል የሚያውቀው የሊቢያ ሕዝብ ብቻ ነው። እኛ እስከምናውቀው ድረስ ግን የጋዳፊ የስልጣን አነጣጥቅ የፈጠረው ትርምስና ቀውስ ለሊቢያ ሕዝብ መራር የኑሮ ገፈት እንዲጎነጭ አድርጎታል። እንኳን የሊቢያ ሕዝብ ጋዳፊን በማስወገድ ተጠቃሚ እንሆናለን ብለው በዘመቻው የተባበሩ የምዕራባውያን መንግሥታት ጭምር የተመኙት ቀርቶ የባሰ ጣጣ እያመጣባቸው መቆጨታቸውን ይናገራሉ። ባራክ ኦባማ በፕሬዝዳንትነታቸው ወቅት ከሰሯቸውና ከሚቆጫቸው ውሳኔዎች ውስጥ አንደኛው ጋዳፊን ያስወገዱበት መንገድ እንደሚቆጫቸው ተናግረዋል። የአረብ አብዮቱን የጀመሩት እነ ግብጽ፣ ቱኒዚያ ተረጋግተው ስራቸውን ቀጥለዋል። ሊቢያ ግን አሁንም በጦርነት ላይ ናት። የተደራጁ ቡድኖች እንደፈለጉ መምራታቸው ተቋርጦ የሰላም መንገድ ልትያያዝ ነው ስትባል እንደገና በጦርነት አጓዳ ትመለሳለች። በአሁኑ ጊዜ ሊቢያ በሁለት መንግስታት ተከፋፍላ ትመራለች። አንደኛው ተቀማጭነቱን በትሪፖሊ ያደረገውና በተባበሩት መንግስታት ድርጅት የሚደገፈው የብሔራዊ መግባባት መንግስት የተባለው ነው። የራሱ ፓርላማና የራሱ ጦር ኃይል አለው። የሊቢያን 1/3 ግዛት ይቆጣጠራል። በጠቅላይ ሚኒስትሩም ፋይዛል አልሲራጅ ይመራል። ሁለተኛው መንግሥት ተቀማጭነቱን በቱብሩክ አድርጎ በነዳጅ ምርታቸው ሀብታም የሆኑትን የሊቢያ ምስራቅና ደቡብ አካባቢዎች በጠቅላላም 2/3 የሊቢያ ግዛት ይቆጣጠራል። 40 የፓርላማ አባላት ያሉት ሲሆን የሚመራውም በጀኔራል ከሊፋ ሀፍተር ነው። ጀኔራል ከሊፋ ሀፍተር የጦር የበላይ አዛዡን በመሆናቸው የአየር የባህርና የምድር ኃይሉን ያዛሉ። ሁለቱም መንግስታት የየራሳቸው ደጋፊዎች አሏቸው። ከሞራል እስከ ጦር መሳሪያና ወታደር የሚያግዟቸው ሀገሮችን ከኋላቸው ተደግፈዋል። የተባበሩት መንግስታት ድርጅት ያስተላለፈው ወደዚያች ሀገር የጦር መሳሪያ ያለመሸጥ እገዳ ተግባራዊ ሊሆንም አልቻለም። እንኳን የጦር መሳሪያው መሸጡ ሊቀር በተዋጊ ጄቶች ጭምር ድጋፍ የሚሰጡ ረዳቶች አሏቸው። ሁለቱ የሊቢያ መንግስታት አሁን ታረቁ እያሉ አቆይተዋቸው እንጂ ጦርነት ላይ ናቸው። ኃይላቸው የተደራጀላቸው ጀነራል ሀፍተርም ትሪፖሊ ለመያዝ የጀመሩት ዘመቻ 7 ወራት ሆኖታል። የሊቢያ ህዝብም በጦርነቱ ጦስ ፍዳውን ማየቱን ቀጥሏል። ጀነራል ከሊፋ ሀፍተርም ለሊቢያ እድገትን፣ ለህዝቧ ሰላምን ማውረድ የምችለው እኔ ነኝ ብለው ፍልሚያ ውስጥ ናቸው። ለመሆኑ ከሊፋ ሀፍተር ማን ናቸው? ጀነራል ከሊፋ ሀፍተር አሁን 75 ዓመት ሆኗቸዋል። በአባታቸው ሊቢያዊ፣ በእናታቸው ግብጻዊ ናቸው።
የሁለተኛ ደረጃ ትምህርታቸውን እንዳጠናቀቁ በንጉስ እድሪስ ግዜ በነበረው ወታደራዊ አካዳሚ ገብተው የመኮንንነት ትምህርታቸውን አጠናቀዋል። በሻለቃ መሐመድ ጋዳፊ በተመራውና ንጉስ እድሪስን ከስልጣናቸው ባስወገደው ወታደራዊ መፈንቅለ መንግስት ተሳታፊ ነበሩ። ወጣት መኮንኖቹ በኃላፊነት ሲመደቡም መቶ አለቃ ከሊፋ ሀፍተር በቀዳሚ ተባባሪነታቸው በክፍለ ጦር አዛዥነት ተመደበዋል። ኮሎኔል ጋዳፊ ሀፍተርን ተጣልተው ከተለያዩ በኋላ ባንድ አጋጣሚ እንደ ልጅ ነበር የማየው ብለው ተናግረውላቸዋል። ግን እንደነበረው ፍቅራቸው ሊቀጥል አልቻለም። መሪዎች ደግሞ በተጠራጠሩና ያቀረቡትን ሊያርቁ ሲፈልጉ በትምህርትና በሹመት አሳበው ካጠገባቸው ማስወገድ ይወዳሉ። ከሊፋ ሀፍተርም ለትምህርት ተብለው ወደ ሩሲያ ተላኩ። ያዛጅነት ትምህርታቸውንም የተከታተሉት እዚያው ነው። ከሞስኮ ትምህርታቸው መልስ ኮሎኔል ከሊፋ ሀፍተር በቻድ የተዘመተውን የሊቢያ ጦር አዛዥ ሆነው እንዲመሩ ተመደቡ። በቻድ የጦር አዛዥነታቸው የደረሰባቸው አጋጣሚም የወደፊት ሕይወታቸውን አቅጣጫ ለዋወጠው። ቻድ በ1970ዎቹ የስልጣን ጥመኛ በሆኑ ልጆቿ ከመፈንቅለ መንግሥት ከማስተናገድ አልፋ በጦርነት ውስጥ ገብታ ነበር። በብዙዎቹ የአፍሪካ ሀገሮች እንደሚደረገው መፈንቅለ መንግሥት የበዛባት ቻድ በመጨረሻም የውጭ ተቀናቃኝ ሀገሮች የውክልና ጦር ሜዳ ሆነች። በመፈንቅለ መንግሥት ከሥልጣናቸው የተባረሩት ሁሴን ሀብሬ የገለበጧቸውን ጉብኒ ኦዲን እንደገና ገልብጠው ዋና ከተማዋን ኢንጃሚናን ተቆጣጠሩ። የሊቢያው ኮሎኔል መሐመድ ጋዳፊ ከቻድ የግዛት ጥያቄና የሚፈልጉትን መሪ የማስቀመጥ የጋለ ፍላጎት ነበራቸው። ስለዚህ በጦር ኃይልና በገንዘብ ድጋፍ ጉኩኒ ኦዲን ደግፈው ለስልጣን አበቋቸው። ሁሴን ሀብሬም ጋዳፊን በሚጠሉ ሀገሮችና በቀድሞ አቂ ገዢ ፈረንሳይ ጭምር ታግዘው ኦዲን አባረው ስልጣናቸውን እንደገና ሲያስመልሱ ጋዳፊ ተናደዱ። ስለዚህ በቀጥታ ጦርነት ለመሳተፍ ጦራቸውን ወደ ቻድ ድንበር አስጠጉ። የምዕራባውያን መገናኛ ብዙሃን እንደዘገቡት ከሆነ ከ11,000 እስከ 14,000 የሚገመት የሊቢያ የጦር ሰራዊት በኮሎኔል ከሊፋ ሀፍተር እየታዘዘ በቻዷ ሰሜናዊ ግዛት አዞዛ ሰፈረ። ኮሎኔል ከሊፋ ሀፍተር የሚመሩት የሊቢያ ጦር ሰራዊት በአየር ኃይል ተዋጊ ጀቶችና በብረት ለበስ ጦር ተጠናክሯል። ለቻዱ ፕሬዝዳንት ሁሴን ሀብሬም ዛየር፣ ፈረንሳይና አሜሪካ ጭምር አጋሮቻቸው ሆነው ቆሙ። ስለዚህ ፈረንሳይና አሜሪካ ከምድር ወደ ምድር ተምዘግዛጊ ዘመናዊ ሚሳኤሎችንና ጸረ ታንክ መሳሪያዎችን ሲያቀርቡ ዛየር የጦር ሰራዊት አሰለፈች። እና አሜሪካውያን ጊዜ ኮሎኔል ጋዳፊ የሚደግፉትን ሁሉ ጠላት አድርገው ሲያዩ፣ ጋዳፊም አሜሪካና ፈረንሳይ በደረሱበት ሁሉ ጠላት ሆነው መቅረብ የተለመደ ባህሪያቸው ነበር። የሊቢያ ጦር በዘመናዊ ትጥቅ የተጠናከረ ስለነበረ ዋና ከተማዋን ኢንጃሚናን በፍጥነት እንደሚቆጣጠር እርግጠኛ ሆኖ ይፎክር ነበር ይባላል። ራሳቸው ኮሎኔል ሀፍተርም ለጋዳፊ ባደረጉት ቴሌግራም ከ48 ሰዓታት በኋላ ኢንጃሚና ሆኜ ነው ማነጋግርህ ብለው ዘብተው ነበር ይባላል። ግን የሊቢያ ጦር የናቁት ያደርጋል ራቁት የሚባለው ተረት ተረሰበት። The first pictures of this isolated area of the North Chadian desert show the occupying Libyan troops left a lot behind. Everywhere the remains and debris of battle as well as evidence of the slaughter. የሊቢያ ጦር ካምፕ በነበረበት አዲ ዱማ አካባቢ የቻድ የሀብሬ ወታደሮች ድንገት ደርሰው ከበባ አደረጉ። 2 ሰዓት ባልሞላ ጊዜ ውስጥ ብዙ የተፎከረለት የሊቢያ ጦር ድል ሆኖ ተበተነ። ከ200 ታንክ በላይ ግማሹ በደህና ሁኔታ ሲማረክ፣ ሌላው ወደመ። የጦር ተሽከርካሪዎች ከባድ መሳሪያዎች ተማረኩ። ከፈረንሳይ የወጡ መረጃዎች እንዳመለከቱት 1200 የሚሆኑ የሊቢያ ወታደሮች ተገደሉ። 600 የሚሆኑት ደግሞ ተማረኩ። አዛዡ ኮሎኔል ከሊፋ ሀፍተርን ጨምሮ 400 የሊቢያ ወታደሮች ተማርከው ታሰሩ። ሊቢያ 124 ታንኮቿ፣ 3 የጦር ኃይል ሄሊኮፕተሮቿ፣ 11 ቦምብ ጣይ አውሮፕላኖቿ፣ ባለ 4 ባትሪ ሚሳኤል ተኳሽ መሳሪያዎቿ ሲማረኩ 104 ታንኮች፣ 6 ቲዩ ቦምብ ጣይ አውሮፕላኖች፣ 1 ሚግ 21 ተዋጊ ጄት እንደወደመባት ከቻድና ከፈረንሳይ የወጡ መረጃዎች በጊዜው አመልክተው ነበር።
ሊቢያ በመሐመድ ጋዳፊ ግዜ በጦር መሳሪያ ብልጫ እንጂ የጦርነት ድል የሚቀናት አልነበረችም እየተባለች ትታማ ነበር። ቀደም ሲልም ከግብጽ ጋር ባደረገችው ጦርነት እንዲሁ ተሸንፋለች። በሻር ደግሞ መሸነፍ ብቻ ሳይሆን የጦር አዛዥዋ ጭምር ተማረኩ። በጊዜው ስለቻዱ ጦርነት ከሊቢያ የወጣው መረጃ ግን ከእውነታው እጅግ የራቀ ነበር። ኮሎኔል መሐመድ ጋዳፊ በቻድ አንድም ወታደር የለንም የሞተም የተማረከም የሊቢያ ወታደር የለም ሲሉ ይፋዊ መግለጫ አሰጡ። አንድ ጊዜ የፕሬስ ሰዎች ባሉበት ከሊፋ ሀፍተር የሚባል መከላከያ ውስጥ አለን እንዴ? ፖሊስ ነው ወይስ ምን? እያሉ ምክትላቸውን በጥያቄ አይን እያዩ ሲሳለቁ በቴሌቪዥን ታዩ። በበረሃ ስለሚኖረው እረኛ የምትጠይቁኝ ከሆነ ግን ሃፋይትሪ የሚባል ሰው አውቃለሁ እያሉ በግዳጅ በላኳቸው ኮሎኔል ላይ ክፉኛ ፌዙባቸው። ያን ጊዜ ኮሎኔል ከሊፋ ሀፍተር እንደ ሬት የጎመዘዘ እንደ ኮሶ የመረረ ብስጭት አደረባቸው። በኦፊሴል ታዝዤ የምመራው ጦር ሽንፈስ ሲደርስበት እንዴት አናውቀውም ተብሎ ይካዳል ብለው እጅግ አዘኑ። እንዲህ አይነቱን መሪ አድርጎ ከመቀበልም ሞት ይሻላል ብለው ከሚመስሏቸው ጋር ጋዳፊን ለመታገል ቆረጡ። ስለዚህም ከሲያይና የሀብሬ መንግስት ጋር ተስማምተው የጋዳፊን መንግስት ለመገልበጥ የአድማ መሪ ሆኑ። ከታሰሩበት እስር ቤትም ከሶስት ዓመት በኋላ ተለቀቁና የጋዳፊ ተቀዳሚ ሆነው ተሰለፉ። አብረዋቸው የነበሩትን ምርኮኞች የሊቢያ ወታደሮች ንቅናቄ በሚል ድርጅት ሥራ አደራጅተው ተንቀሳቀሱ። በ1980ዎቹ መጨረሻ በምስራቅ ሊቢያ ተራሮች ላይ የትጥቅ ትግል ጀምረውም ነበር ይባላል። የቀድሞ መሪያቸውን ጋዳፊንም ግብስ፣ ጥጋበኛ መናፍቅ እያሉ ጠሯቸው። ግን የመፈንቅለ መንግሥት ሙከራቸው ሊሳካ አልቻለም። በጊዜ ሂደትም ምዕራባውያን ጋዳፊን የሚደግፉበት ምክንያት እየገጠማቸው እርሳቸውን ለማስወገድ የያዙትን አጀንዳ እና እንቅስቃሴ አዘገሙት። ለምሳሌ ቶማስ ሳንካራን በቅድሚያ ለማስወገድ ሲፈልጉ ጋዳፊ የነ ፈረንሳይና ሲያይ ተባባሪ ሆኑ። ምንጊዜም የፖለቲካ ውዴታና ጥላቻ ባለበት አይቆምም። ዛሬ ሊጋደሉ የደረሱ መንግስታት በሌላ ጊዜ አይንፈስብን በሚያሰኝ ፍቅር ይወድቃሉ ወይም ባትንካኝ አልነካህም ይከባበራሉ። እነ ፈረንሳይም የጋዳፊን ጉዳይ ከጥቅማቸው አኳያ እየመዘኑ ግንኙነታቸውን እያሻሻሉና በይደር እየያዙ በሚሄዱበት ወቅት የነ ኮሎኔል ሀፍተር ተፈላጊነት በዚያው ልክ የሚወጣና የሚወርድ ይሆናል። ስለዚህ ከተማረኩት ሊቢያን ወታደሮች ውስጥ ወደ ሀገራቸው ለመመለስ የፈቀዱት ወደ ሊቢያ ሲላኩ የጋዳፊን አይን አና የሚያሉት ኮሎኔል ሀፍተርና 300 የሚሆኑ ወታደሮች ወደ አሜሪካ ተወሰዱ። ኮሎኔል ከሊፋ ሀፍተር በቨርጂኒያ ውስጥ ከሲያይ ቢሮ ቅርብ በሆነው መኖሪያቸው ለ20 ዓመታት ያህል በስደተኝነት ቆዩ። በአሜሪካ ለ20 ዓመታት በቆዩበት ወቅት ምን ይሰሩ እንደነበረ የሚያውቁት ሀፍተርና ሲያይ ናቸው እያሉ ተቃዋሚዎቻቸው ይተቿቸዋል። ኮሎኔል ከሊፋ ሀፍተር በሊቢያ ፖለቲካ ብቅ ያሉት በ2003 ዓመተ ምህረት በሊቢያ ህዝባዊ አመጽ በተቀጣጠለ ጊዜ ነው። የመሐመድ ጋዳፊን የ42 ዓመት አገዛዝ አንገሸገሸ ያለው የሊቢያ ህዝብ ጠመንጃ አንስቶና ተዋግቶ የመንግስት ለውጥ ለማድረግ በሚፋለምበት ጊዜ ሀፍተር ከሚኖሩበት አሜሪካ ወደ ሀገራቸው ብቅ አሉ። አንዳንድ አስተያየት ሰጪዎች በሊቢያ ቀውሱ እንደተፈጠረ በሲአይኤ ድጋፍ መምጣታቸውን ይናገራሉ። እርሳቸውና ደጋፊዎቻቸው ግን በሲአይኤ ድጋፍ ሳይሆን ሀገሬ ለመግባትና የበኩሌን አስተዋጽኦ ለማድረግ ጊዜው ስለሆነ ነው የመጣሁት ይላሉ። በዚያም አለ በዚህ ሀፍተር የጋዳፊ ፍጻሜ ሲቃረብ ቤንጋዚ ደረሱ። ያን ጊዜ ሊቢያ በተለያዩ ታጣቂዎች፣ በተለያዩ ቡድኖች እየታዘዙ ሀገሪቱን ተከፋፍለው እንዳሻቸው የሚያደርጉበት ጊዜ ነበር። ታጣቂዎች ተባብረው የቆሙት ጋዳፊን ለማስወገድ እንጂ የሀገራቸውን ሰላም አስከብረው የጋራ ተጠቃሚ ለመሆን ስርዓት ያለው መንግስትም ለማቋቋም አልነበረም። ስለዚህ በቤንጋዚ፣ በዛንታን፣ በሴርኒንካና በሌሎች አካባቢዎች ያሉ ታጣቂዎች ሀገሪቷን በተለይም የነዳጅ ክምችቷን ለመቆጣጠር ጋዳፊን ካስወገዱ በኋላ ጠመንጃ ለመዟዟር ተዘጋጅተዋል። የ2003
የተበተነውን የሊቢያን ጦር አሰባስቦ ታጣቂዎቹን አስተባብሮ ሀገሪቷን ለማቋቋም የሽግግር መንግስት ቢመሰረትም አቅም አልነበረውም። በዚያም ላይ የሽግግር መንግስቱ አባላት እርስ በርሳቸው የሚተማመኑ አልነበሩም። ለሀፍተር በመጋቢት ወር 2003 ዓ ም በምስራቅ ሊቢያ በሚገኘው ቤንጋዚ ቢደርሱም የጠበቁት የአዛዥነት ኃላፊነት አልተሰጣቸውም። እርሳቸው መጠበቃቸው ብቻ ሳይሆን የክፍለ ጦሩ ቃል አቀባይም ኮሎኔል ከሊፋ ሀፍተር በአዛዥነት መመደባቸውን ተናግሮ ነበር። ግን የሽግግሩ መንግሥት የተነገረው ሐሰት መሆኑን አስተባብሎ ኮሎኔል ጋዳፊን ተቃውመው የቤንጋዚውን ጦር ይመሩ የነበሩትን የቀድሞውን የሀገር አስተዳደር ሚኒስትር ጀኔራል አብዶል የኑስን በአዛዥነት መደባቸው። ኮሎኔል ሀፍተር በሌተና ጀኔራልነት ማዕረግ በምድር ጦር አዛዥነት ተመደቡ። ከሁሉም ቀዳሚነት የነበራቸው ሌተና ጀኔራል ሀፍተር ከሚበልጧቸው ዝቅ ብለው መመደባቸው በጊዜው አላስደሰታቸውም። የቀድሞ የሊቢያ ውጭ ጉዳይ ሚኒስትር አብዱል ራህማንም ሀፍተር ወደ ሊቢያ ሲመለስ ራሱን እንዳዳይ ቆጥሮ ስለነበር ከነባሮቹ ወታደር አዛዦች ጋር ሊስማማ አልቻለም ሲሉ የጀኔራሉን ቅሬታ አረጋግጠዋል። እስካሁን ምስጢራዊ በሆነው የጀኔራል የኑስ ግድያ በኋላም ጀኔራል ሀፍተር የጦር አዛዥ ተብለው አልተሾሙም። ደጋፊ ወታደሮቻቸው ሀፍተር እንዲሾሙ መፈለጋቸውን ቢገልጹም የሽግግር መንግስቱ አልተስማማም። የሽግግር መንግስቱ መሪ የነበሩት ጅላል ሀፍተርን ከሾምነውማ እኛኑ አስወግዶ ስልጣኑን ይወስደዋል ላሉ እየተባለ በጊዜው ተወርቷል። ስለዚህ ሌተና ጀኔራል ሀፍተር የጦር አዛዥነት ያልተሰጣቸው ተፈርተውም ጭምር መሆኑ ነው። ሌተና ጀኔራል ሀፍተር የሽግግር መንግስቱ ኃላፊነቱ ያልተሰጣቸው ከሽግግር መንግስቱ ሊቀመንበር ሙስጠፋ ጀሊል ጋር በሐሳብ ስለማንስማማ ነው ሲሉ ተናግረዋል። ምክንያቱም ይላሉ ጀኔራል ሀፍተር ጀላልና አብዛኞቹ የሽግግር መንግስቱ አባላት የእስላም ወንድማማችነት አባላት ወይም ደጋፊዎች ናቸው። እኔ ደግሞ የእስላም ወንድማማችነት መታገድ አለበት ስለምን ነው ብለዋል። ሀፍተር በያዙት ወታደራዊ ስልጣን በዛንታን ካለው የታጠቀ ኃይል ጋር ሆነው ጋዳፊን ለማባረር ዘመቻ አስተባብረዋል። ጋዳፊ ከሞቱና የሽግግር መንግስቱ ከተመሰረተ በኋላም ለሌተና ጀኔራል ሀፍተር የተመቸ ጊዜ አልሆነላቸውም። በወታደሮች ምርጫ አዛዥነቱን ቢያገኙም ግን የሽግግር መንግስቱ መከላከያውን ባለማሳተፉ ለሊቢያ አይበጅም ብለው ተቃወሙ። 20,000 የሚሆኑ የመከላከያ ሰራዊት እንደገና ለማዋቀር ያቀረቡት እቅድም ቶሎ ተቀባይነት አላገኘም። ከሁሉም በላይ ጽንፈኛ የሚሏቸው ሙስሊሞችና የእስላም ወንድማማችነት አባላት ሀገሪቱን ወደ ቀውስ እያስገቧት ስለሆነ በመንግሥት መዋቅር መካተት የለባቸውም፣ መታገድም አለባቸው የሚል ግልጽ አቋም ያዙ። ጠላቶቻችን ጽንፈኛ ሙስሊሞች የሊቢያ ጠላቶች ብቻ አይደሉም፣ በየቦታው ተሰራጭተዋል። ብቸኛ ግባቸው መግደል፣ ማረድና ማውደም ነው። ቀውስ ከመፍጠር ሌላ ተልእኮ የላቸው። ይህ ደግሞ በሽግግር መንግስቱ አባላት ዘንድ አልተወደደላቸውም። እነዚህና ሌሎች አቋሞቻቸው ከብሔራዊ ኮንግረሱ ጋር አላስማማቸውም። በዚያም ላይ ብሔራዊ ኮንግረሱ የምርጫ ዘመኑን ከፈጸመ በኋላ የምርጫ ጊዜውን አራዝማለሁ ማለቱ ለጀኔራሉ የማይቀበሉት ሆነ። ስለዚህ ጀኔራሉ ከስድስት ዓመታት በፊት የክብር ዘመቻ በሚል ስያሜ ጦርነት አውጀው ቱርክ ላይ መንግሥት መስርተው ቤንጋዚና አካባቢውን ተቆጣጥረው ከብሔራዊ መንግሥቱ እዝ ውጭ መሆናቸውን አወጁ። ከዚያን ጊዜ ጀምሮም እስካሁን ተቀማጭነቱን በትሪፖሊ ካደረገውና በተባበሩት መንግስታት ድርጅት ከሚደገፈው መንግስት ጋር በውጊያ ላይ ናቸው። በውጊያውም እየቀናቸው የሊቢያን 2/3ኛውን ግዛት ይቆጣጠራሉ። ትሪፖሊን ለመቆጣጠር የጀመሩት እቅድን ለማስፈጸም ሰራዊታቸውን ቢያዘምቱም እስካሁን አልቀናቸውም። أيها الأبطال والأشاوس Heroes, the time has come. It is time to advance. As you have always ጀግኖች ጊዜው ደርሷል። ሁልጊዜም እንደምታደርጉት ወደፊት የምትገሰግሱበት ጊዜ ደርሷል። ወደ ትሪፖሊ በሰላም ለመግባት እንገሰግሳለን።
ለሰባት ወራት ተዋግተው ትሪፖሊን ለመያዝ አልቻሉ። በአሁኑ ጊዜ ደግሞ ሩሲያና ጀርመን የተኩስ አቁም ስምምነት እንዲያደርጉ ትሪፖሊ ካለው መንግስት ጋር ሊያስማሟቸው እየሞከሩ ነው። ጀነራል ከሊፋ ሀፍተር ሰራዊታቸውን ካደራጁ በኋላ ራሳቸው በሚነድፉት እቅድ ይመራሉ። የተባበሩት መንግስታት ድርጅት ለተቀበለው መቀመጫውን ትሪፖሊ ካደረገው መንግስት አፈንግጠው መንግስት አክለው መንግስት ሆነው እየመሩ ናቸው። የመንግስታቸውን መቀመጫ በቱብሩክ አድርገው በነዳጅ ሀብቷ በታወቀችው ቤንጋዚን ተቆጣጥረው ወደ ደቡብና ምስራቅ ሊቢያ ክፍል ግዛታቸውን አስፍተዋል። የተደራጀና የተሟላ የአየር የባህርና የምድር ጦር በእዛቸው ስር ነው። ሰራዊታቸው ዘመናዊ የጦር መሳሪያዎች ታጥቋል። ጀነራል ሀፍተርና ተከታዮቻቸው ለሊቢያ ቀውስ ይፈጥራሉ ብለው በአንደኛ ጠላትነት ፈርጀው የሚዋጓቸው ጽንፈኛ ሙስሊሞች ናቸው የሚሏቸውን ነው። ከኮሎኔል ጋዳፊ ሞት በኋላ ለዘጠኝ ዓመታት የሊቢያን ህዝብ የመከራ ጅራፍ ወረደበት ሰላሙ ጠፍቶ ቁም ስቅሉን የሚያሳየው የውጪ ወራሪ ገብቶበት አይደለም። የሊቢያ ወጣቶች ወጥተው የማይገቡበት ተኩስና ግድያ የለት ተለት ኑሮ ሆኖ እንዲታይና ሁልጊዜም ወላጆች በእንባ እንዲታጠቡ ያደረጋት በሃይማኖት ልዩነት ምክንያት በተነሳ ቅራኔ አይደለም። በእርግጥ ሊቢያን የመሰለች በነዳጅ ሀብት ባህር የሰመጠች ሀገር ሀያላን ሀገሮችም ይሁን ሌሎች የጥቅሟ ተቋዳሽ ለመሆን ለሚመቻቸውና ደጋፊያቸው ለሆነው ቡድን እንደ እብድ ገላጋይ ጎራዴ አያቀብሉም አይባልም። ግን ዋነኛዎቹ የችግሩ ሰዓት አጋጋዎች ሊቢያኖች ናቸው። ሊቢያ ከ95 በመቶ በላይ ህዝቦቿ የሙስሊም እምነት ተከታዮች ናቸው። ግን ተመሳሳይ እምነት የሚከተሉ መሆናቸው ሃይማኖትን ሰበብ እያደረጉ እርስ በርስ ከመጫረስ አላዳናቸውም። በሱኒና በሰላፊ ተከታይ ቡድኖች በሙስሊም ወንድማማችነት በአንሳ ሸሪያ በአይሲስ እና በመሳሰሉት ስያሜዎች በሚነቅሷቸው ልዩነቶች ተከፋፍለው ለመጋደል ምክንያት አድርገዋቸዋል። አንደኛው ሌላውን አጥፍቶ አካባቢውን መቆጣጠር ይፈልጋል። ቡድኖቹ የራሳቸውን የግዛት ክልል ይዘው ታጣቂ ኃይል ያደራጃሉ። በከተማም በገጠርም የሚንቀሳቀሱ ሆነው የነዳጅ ማምረቻውን የሚቆጣጠሩበትም ጊዜ ታይቷል። ራቅ ባለው በረሃ ቦታ ደግሞ የአካባቢው የጎበዝ አለቆች የራሳቸው አዛዥ ሆነው ይገዛሉ። እንደገነኙነታቸው ካንዱ ቡድን ጋር ይወግናሉ ወይም አካባቢያቸውን ራሳቸው ያስተዳድራሉ፣ ይፈልጣሉ፣ ይቆርጣሉ። በስደት ወደ ግዛታቸው የገቡ አፍሪካውያንን ይሸጣሉ፣ ባሪያ አድርገውም ይገዛሉ። ማንም የበላይ የለባቸው። ሊቢያ የጉልበተኛ ሀገር መሆኗ ቀርቶ በስርዓት እንድትመራ ለማድረግ ነው ዋናው ተልኮ ይላሉ ጀነራል ከሊፋ ሀፍተር። No, military solutions shall be selected for enemies. ወታደራዊ መፍትሄ ለተመረጡ ጠላቶች አማራጭ ይሆናል። ለምሳሌ ለእስላም ወንድማማችነት፣ ለአልቃይዳ፣ ለአይሲስ፣ ለሊቢያ ተዋጊዎች ቡድን፣ ለቤንጋዚ መከላከያ ብርጌድና ለአክራሪዎች ወታደራዊ መፍትሄ ያስፈልጋል። ከነዚህ ጠላቶች ጋር ውይይት አያስፈልግም። ንግግራችን በጠመንጃ ይሆናል። በእነሱ ላይ መተኮሳችንን አናቆምም። ጀነራል ከሊፋ ሀፍተር ዋነኛ ኢላማ ያደረጓቸውንና አክራሪ ሙስሊሞች የሚሏቸውን እየተፋለሙ ለማዳከም ችለዋል። ከትሪፖሊው መንግስት ተነጥለው እንደ መንግስት መንቀሳቀስ ከጀመሩበት ጊዜ ጀምሮም ፍልሚያቸው ከነዚሁና ከሚመስሏቸው ቡድኖች ጋር አድርገዋል። አብዛኞቹ ዘመቻዎቻቸው ተሳክተውላቸው ተፋላሚዎቻቸውንም አስወግደው አብዛኛውን የሊቢያ ግዛት ተቆጣጥረዋል። በቅርቡም ጽንፈኛ በሚሏቸው ታጣቂዎች ተይዞ የነበረ ከፍተኛ የነዳጅ ማምረቻ አስለቅቀው ተቆጣጥረዋል። ለዚሁም ተግባራቸው የቱብሩኩ መንግሥት የፊልድ ማርሻል ማዕረግ ሰጥቷቸዋል። በአሁኑ ጊዜ ታላላቅ የሚባሉት የሊቢያ ነዳጅ ማምረቻዎች በጀኔራሎች ናቸው። ከእስላም ወንድማማችነትና ከአይሲስ ጋር ጥብቅ ተቃዋሚ መሆናቸው ደግሞ የጎረቤትና የሀብታም ሀገሮችን ድጋፍ አስገኝቶላቸዋል። ትሪፖሊ ካለው መንግስት ጋር ከተለያዩ በኋላ ለሚወስዷቸው እርምጃዎች ዋነኛ ደጋፊዎቻቸው የእስላም ወንድማማችነትና የአይሲስ ዋነኛ ተፋጣጅ ጠላቶች የሆኑት ሀገሮች ናቸው። የተባበሩት አረብ ኤምሬትስ፣ ሳውዲ አረቢያ፣ ግብፅ ዋነኛ ደጋፊዎቻቸው ሆነዋል። የእነዚህ ሀገሮች ድጋፍ በገንዘብ ብቻ የሚወሰን አይደለም። የአረብ ኤምሬትሱ መሐመድ ቢን ዚያድ
የእስላም ወንድማማችነት በግብጽ በህዝብ ምርጫ ያጌቶት የነበረውን ስልጣን አስወግዶ በከፍተኛው ጀነራሉ እንዲተካ በተደረገው ሴራ ከፍተኛውን ድርሻ እንደተወጡ ባለፈው ጊዜ ነግሬያቸዋለሁ። ቢን ዚያድ በሊቢያም የጦር አዛዡ ጀነራል ሀፍተር ስልጣን እንዲይዙ በግልጽ ድጋፋቸውን ይሰጣሉ። ከፍተኛ የገንዘብ ድጋፍ የሚያበረክቱ ብቻ ሳይሆን በዘመናዊ የጦር ተዋጊ ጀቶች ጭምር የውጊያ ድጋፍ ይሰጣሉ። ጎረቤት ግብጽ የጀነራሉ ዋና ደጋፊ ስትሆን በጦር መሳሪያ አቅርቦትና በተዋጊ ጀቶች ድጋፍ ታደርጋለች። ሳውዲ አረቢያ የገንዘብ ድጋፋን ከማድረግ አልተቆጠበችም። እነተባበሩት አረብ ኤሚሬትስ ሊቢያን ከጽንፈኞች ለማጽዳት ብቻ ሳይሆን ሌላ ምክንያት አላቸው። ጥላቶቻችን የሚሏቸው ሀገሮች ለትሪፖሊው መንግስት የሚደግፉ በመሆናቸው የውክልና ጦርነት የሚካሄድበት ሀገር አድርገዋታል። ለጀነራል ሀፍተር ፈረንሳይም ደጋፊያቸው ሆናለች። አሜሪካም እንደ ፈረንሳይም በግልጽ ባታደርገው ደጋፊያቸው ነች። ሩሲያም ቢሆን ከጀነራሉ ጋር መልካም የሚባል ግንኙነት ያላት ሲሆን የውጭ ጉዳይ ሚኒስትሩ ላቭሮቭም ሞስኮ ድረስ ጀነራሉን ጠርተው አነጋግረዋቸዋል። የጀነራል ሀፍተርን አቋምና የመንግስታቸውን አሰራር በእጅጉ የሚቃወሙት ሀገሮች ቱርክና ኳታር ናቸው። ኳታር የገንዘብ ድጋፍ ማድረጓ ብቻ ሳይሆን እንደ አልጀዚራ ያሉ መገናኛ ብዙሃኖቿ በጀነራሉ ላይ አሉታዊ ዘገባ እያቀረቡ ነው ሲሉ ይከሷቸዋል። ቱርክና ኳታር አልጄሪያን ጨምረው በትሪፖሊ ላለው መንግስት ዋና ደጋፊ ሆነው ቆመዋል። ቱርክ ከዚያም አልፋ በቀጥታ ሰራዊት አዘምታለሁ ብላለች። የቱርኩ ፕሬዝዳንት ኦርዶጋን ይህን መግለጫ የሰጡት ሀፍተር ባለፈው ሚያዝያ ወር ትሪፖሊን ለመያዝ ለሰራዊታቸው ትዕዛዝ ከሰጡ በኋላ ነው። ያን ጊዜ ኦርዶጋን መንግስት የአንድ ዓመት ወታደራዊ ዘመቻ ለማስከተት የሚያስችለውን መብት በፓርላማው አስወስነው ወታደራዊ ድጋፍ እናደርጋለን ብለው ሲናገሩ የትሪፖሊው መንግስት አድንቆ ጽፎላቸዋል። ጀነራል ሀፍተር በበኩላቸው ቱርክ ሰራዊቴን ወደ ሊቢያ አዘምታለሁ ማለቷ የቀድሞውን የኦማን ቱርክ ተስፋፊነት ለመመለስ አስባ ነው፣ ግን የሚቻላት አይደለም ሲሉ ቀስቅሰዋል። የጂሃድ ጦርነትም አውጀውባታል። የቱርክና የካታር ዜጎችም ከሊቢያ ምድር እንዲወጡ ሲያዙ የቱርክ ንብረት የሆነውን መርከብንም አግተውት ነበር። ቱርክና ካታር ባንድ ወገን፣ አረብ ኤሚሬትስ ሳውዲ አረቢያን ጨምሮ በሌላ ወገን ሆነው ለግድያ መፈላለግ ከጀመሩ ሰንብተዋል። ፕሬዚዳንት ኦርዶጋን ከሁለት ዓመታት በፊት ተቀስቅሶባቸው ለነበረው ነውጥና መፈንቅለ መንግሥት አረብ ኤሚሬትስ 3 ቢሊዮን ዶላር መድባ ዋና ደጋፊ ነበረች እያሉ ነክሰው ይዘዋታል። እነ ሳውዲ አረቢያ ከካታር ጋር ያላቸው ጸበኝነትም አደባባይ ወጥቶ ወደ ምጣኔ ሀብት ማዕቀብ ከተሸጋገረ ሰንብቷል። ስለዚህ ሁለቱ ቡድኖች ሊቢያ ላይ ኃይላቸውን ሊፈታተሹ ይፈልጋሉ። በሊቢያ የሚሆነውን ነገር በችልታ ለማየት ለራሳቸው ጥቅም ሲሉ የማያስችላቸው ምዕራባውያንም ተኩስ አቁሙ እያሉ እያከታተሉ ማሳሰባቸውን አልተውም። ቱርክ ሰራዊቴን አስገባለሁ ካለች በኋላና ጀነራል ሀፍተርም ጂሃድ በቱርክ ላይ ካወጁ በኋላ አደራዳሪዎች እናስታርቃችሁ ማለት ይዘዋል። በቅርቡም ሞስኮ ተኩሱን አቁመው ወደ እርቅ እንዲቃረቡ ጠርታ አነጋግራቸዋለች። ተኩስ ምንም ቢሆን አላቆምም እያሉ ለሽማግሌ አስቸግረው የነበሩት ጀነራል ሀፍተርም የሩሲያን ሽምግልና መግፋት እንደማያዋጣ ስለገባቸው እሺ ብለው ሄደዋል። ምክንያቱም ለያዙት ጉዳይ የሩሲያ ተጽዕኖ ፈጣሪነት ቀላል እንዳልሆነ ስለሚገባቸው ነው። ሩሲያም በበኩሏ ደካማ ከሆነው መንግሥት ይልቅ ሀፍተርን የምትደግፍበት ምክንያቶች አሏት። በምስራቅ ሊቢያ ሁለት የጦር መደብ እንዲኖራት ትፈልጋለች። Russia is a friendly state to us. We have long-term historical relations. We have fully and in detail described to Russia. ሩሲያ ለኛ ወዳጃችን ናት። የረጅም ጊዜ ታሪካዊ ግንኙነት አለን። ለሩሲያኖች በሀገራችን ስለሚደረገው ሁሉ በጥልቀትና በስፋት ነግረናቸዋል። እንተማመናለን። እንደማስበው በሁሉም ጉዳዮች ላይ ተግባብተናል። ሩሲያ በዓለም አቀፍ መድረክ ተጽዕኖ ለማድረግ የምትችልና ለኛም ፖለቲካዊ ድጋፏን አጓድላብን የማታውቅ ሀገር ናት። ጀነራል ሀፍተር በባህሪያቸው ወታደራዊ ስሜት የሚያንጸባርቁ ናቸው ይሏቸዋል። ዲሞክራት ከመሆናቸው ይልቅ የጦር ኃይል እርምጃን አማራጭነት የሚያምኑ ናቸው ይሏቸዋል።
ትሪፖሊ የተቀመጠው መንግስት እንዲረዳ የተላከው የተባበሩት መንግስታት ድርጅት ቡድን ለዚህ ባህሪያቸው ማስረጃ ሲያቀርብ በቱብሩክ መንግስት ስር ካሉት 27 ከሚሆኑት የከተማ ማዘጋጃ ቤቶች 9ኙ የሚተዳደሩት በጦር መኮንኖች ነው ሲል ጽፏል። ባለፈው ሚያዝያም ሊካሄድ የነበረው ምርጫ እንዳይካሄድ አስተላልፈውታል ይላለ ይወቅሳቸዋል። ሌሎች ደግሞ ይህን የተባበሩት መንግስታት ድርጅትን የድጋፍ ኮሚቴ ሐሳብ ይቃወሙታል። ሀገሪቱ በጦርነት ውስጥ ሆና ጽንፈኞች ያካባቢው ማስቸግራቸውን ቀጥለውም ሳለ ስለ ምርጫ የሚታሰብበት ጊዜ ነው ወይ ይያሉ ይታችታል። መራባያንም በዚህ አስተያየት ስለሚስማሙ ጀነራል ሀፍተርን ለመውቀስ ምክንያት አላደረጉት። ጀነራል ከሊፋ ሀፍተር እስካሁን ከብዙ የግድያ ሙከራዎች አመልጠዋል። ከሁሉም የከፋው ሙከራ የጀነራል ሀፍተር መኖሪያ በሚገኝበት ምስራቅ ቤንጋዚ ገት ሱልጣን በሚባለው አካባቢ አጥፍቶ ጠፊ ቦምብ ያጠመደበትን ተሽከርካሪ ጥሶ እንዲገባ ባደረገ ጊዜ ነበር። በጥቃቱ 4 ሰዎች ሲሞቱ ጀነራሉ ግን ያለምንም ጉዳት ተርፈዋል። ያን ጊዜ ቤንጋዚን ከተቆጣጠሩት ጽንፈኛ የሙስሊም ቡድኖች ለማስለቀቅ ከፍተኛ ፍልሚያ አድርገው ድል ያገኙበት ጊዜ ነበር። ባየር በባህርና በግር በተካሄደው የቤንጋዚ ፍልሚያ ጽንፈኞቹን ከይዞታቸው ጠራርገው ያስወጡበት ጊዜ ነበር። ሐሪር መዲነት ቤንጋዚ የቤንጋዚ ከተማ ካሸባሪዎች ሙሉ በሙሉ ነጻ ወጣለች። ጀነራል ካሊፋ ሀፍተር ብዙ ጊዜ ወታደራዊ ዩኒፎርም መልበስ የሚመርጡና አለባበስም አሳማሪ ናቸው። ዘለግ ያለው ቁመናቸውና መዝጊያ የመሰለው ካሻቸው ለጀነራልነት የደንብ ልብሳቸው የተስማማ ሆኖ ይታያል። ባለተዳርና አምስት ልጆች አባት ሲሆኑ ሁለቱ በርሳቸው በሚታዘዘው የጦር ኃይል ስር በሻምበልነት ማዕረግ የሰራዊቱ አባል ናቸው። ጀነራል ካሊፋ ሀፍተር በጽንፈኞች የማይታረቅ አቋም አለኝ ቢሉም ራሳቸውም የጦር ወንጀለኞችን ይሾማሉ ይላሉ ተቀናቃኞቻቸው ከሷቸዋል። የቀድሞዎቹንና በጋዳፊ የስልጣን ዘመን ወንጀል ሰርተዋል በመባል የሚታወቁትን ወታደራዊ አዛዦች የጦር ኃይሉ አባል አድርጓቸዋል ይላሉ ጽንፈኞቹና የትሪፖሊ መንግስት ይወነጅሏቸዋል። ለምሳሌ የቀድሞ ጠላታቸውና በአደባባይ የከዷቸው የኮንሮል ጋዳፊ ልጅ አልሰይፍ አልእስላም ለፕሬዝዳንትነት እወዳደራለሁ ሲሉ ብዙዎች ቡድኖች መገደል ቢቀርለት እንዴት እወዳደራለህ ይላል ብለው ተቃውመዋል። ጀነራል ሀፍተር ግን ከአባታቸው ጋር የነበራቸውን ቅራኔ ሳያስቡ ሊቢያዊ አይደለም ወይ ከመወዳደር ምን ይከለክለዋል ብለው ድጋፋቸውን ሰጥተዋል። እኔ አግኝቼው አላውቅም፣ የትም እንዳለም አላውቅም። ያ ማለት ግን ጠላትነት ወይም ቅሬታ አለን ማለት አይደለም አሉ ሀፍተር። እንዴት አልሲያፍ ሊወዳደር ይችላል አሉ ተብለው ሲጠየቁ። ሩሲያ ሁለቱ ተፋላሚዎች ለጊዜው ተኩሱን እንዲያቆሙ አስማምታቸዋለች፣ ግን አልተፈራረሙም። ስምምነቱን በፊርማ ለማጸደቅና ተጨማሪ የስምምነቱ ውል እንዲፈራረሙ ለማድረግ የጀርመኗ አንጌላ ሜርኬል ሲራጅንና ጀነራል ሀፍተርን ጠርተው አነጋግረዋቸው ነበር፣ ግን እርቁ አልሰመረም። አንጌላ ሜርኬል ሊቢያ እንደ ሶሪያ እንዳትሆን እንታደጋት ብለዋል፣ ግን እንዴት የሚለውን ሐሳብ ከኦርዶጋን ጋር እነጋገራለሁ ነው ያሉት። ጀርመን ከኦርዶጋን ጋር የምታደርገው ውይይት ደግሞ ጀነራል ሀፍተር ይቀበሉታል ተብሎ አይታሰብም። እርቁ እንዳልሰመረ ካዩ በኋላ ጀነራል ሀፍተር ማንኛውም አየር መንገድ ወደ ትሪፖሊ እንዳይበር ማስጠንቀቂያ ሰጥተዋል። በሊቢያ ያለው ውጥረትም እንደገና ገርሽቷል። የሁለቱም ተፋላሚ ወታደሮችም ትጥቃቸውን እንዳጠበቁ ናቸው። የሊቢያ ነገር አሁንም አለየለትም። ሀያላን ሀገሮች የሊቢያ ጉዳይ ያሳስባቸዋል። ምክንያቱም ከፍተኛ የነዳጅ ሀብት ያላት ሊቢያ ለጥቅማቸው አስፈላጊያቸው ስለሆነች ነው። ስለዚህም የሊቢያን ጉዳይ በቅርበት ይከታተሉታል። ሌሎች የውክልና ጦርነት ለማድረግም ሊቢያን ይፈልጓታል። ጀነራል ሀፍተርም የውጭ ሀገሮችን ጫና ተቋቁመው ሀገራቸውን በትክክለኛው መንገድ ለማስያዝ ይችሉ እንደሆነ ወደፊት ይታያል። አብራችሁን ስለቆያችሁ እናመሰግናለን።